سلام تنس تلين يتكبرات شو عاد ما يستعمل كاتو تاتشن نقول له والو بسلام على رساتو إنجدي تمكرو يتسعين يوز جد تاتشن زاري لسوس تأثر تعمتات يعلمنهم كوشتا بمكوابر بمتشاتر تدارات شو نيزوك أيوت أبوك أيوك أيو إنجدو تشالون بيتات شو درست عين تن إنجدي لهم دات شو لك كفلون نسugar والين نسال فالم مال كات كات يكرتا እባካችሁ በተቻለ መጠን ምረብሽ ድምጽ ባይኖር ጥሩ ነው ትንብሎኝ እኮ ነው ትዳሩን አገላለጽሽ ትዳሩን ይገልጻል ومن سرى لك مني ومن سرى بدر زي جمعك بطني ومن سرى لك مني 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 I'm going to go to the house. أزين ثانية ما بريش على ثانية، كأنك ناقص شيء ثانش كاره لسوس تمان دال كاره على ثانية، سنجرش، زهرة جيتة بتشي لباس ثانية خلاص. هني، أتقبل يا ركون، أهون أختار ما دلنا، توالر، عندزي، إنه ما تشلق ما دل، نيس كون من أنت كفل حاستمرين، في كان بوش داس مزجبين أنت ممتاز، هكو ما يفقد. We are talking. هذا أنساشك، أنساشك، دين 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 I'm going to go to the house. I'm not sure what I'm saying. እንዴት ማለትማ ይኸውልሽ
لا أسجل أيسد ما دم يبال لا أسجل أيسد يبال الطرق ده ناتل مقام متاشن يدرس سبرونيا إنديو زاري متاشن ده زجب شولو ها أما ما تيجي نمزجب يلي متشم إني سموت إنديو مزجب بتيليفجيل لما تايت أكتيفيس مهنا أسفلك إني سموت إنديو ميتاوقة إنديو دراما منو إنديو ميسارود مهنا زيجان نجادلا يني وتشيني يني مسألة سويل يني أما ما تبغى بزوال قوي دم تلاش سلازي تولو بلش أما ما تين لا لم هزب أكربيت لا من إنديو علي هنا بمسألة سلام ويس داري نورو من عرش سلام من عرش لا نقرونه شيء هني أبي تقول يا سلام مينستر فيو سلام سلام مزبيت ملتو لا قارب يطول يا زاري وقت هيدا مو خرا وقت أنا تأكل لتو سونون دي بس ما بعد نفاس رابية أنا سانو كمون دي تدرجونو أبارة ونمس نسقو هيت هي متطبق نون دي كتماوني مولو አካባቢ ሁሉ ተቀላላ እኮ በቃ ገለባ ብቻ ሆነ ዳላችሁኝ ያደርጋል አበቃ ጨረሰ ጨረሰ ዳላችሁኝ ያደርጋል ጨረሰ እሺ በል በል አሎ ቆይ ቆይ ስልኩ እንዳዘጋው ምን እንደው እንደዚህ ወረኝ ነው ዳስ እንደነዚህ ሆነ አይለፍ ጉራቾን ይቸርቹሩ ብያለ እንዴ አትፍረድ ይፈረድብሃል አሉ ደረኛው ይባ ደባ አባታ አያው እንዴ ወረም ምን ማሳነሽ አንቺ ለምን ሰላም ሚኒስተር የሚባለው ራሱ ሲቋቋም ተመክሮ ከኛ ነው ወሰዱት ሐላፎች እዚህ ድረስ መጥተው እነቴን ነው እቺ ሻንቆ ቡና ፍልታላቸው እዚህ ቁጭ ብለው ተጫውተው መዝገበው ሰላም መንሻው መድረሻው እንዴት ነው የሚል ተኛ ቤት ነው ሰላም ሚኒስተር ራሱ የተቋቋመ ምንም ነገር አስራቹ አላማረኝም ቆይ እንደምትሉት እዚህ ቤት ውስጥ እንደምታወሩት መቻቻል መከባበር ሰላም አለ እንዴ ወሬ ሞልቶ ሙች ልሙትልሽ በወሬ ሞልቶ ተግባር ላይ ግን እንዴት ምን ሆንሽ እዚህ ላይ ምቱ ተዛለኝ ተግባር ላይ ግን የለም የኔ ቆንጆ እናቴ አይ ቆስሉ እንትም ብሎይ ነው ተግባር ቆም ነገር ነው ያዝነው አይደለም አይደለም እንዴ ቢያሁን አትቀልጂ ለወጣቶቹ ተመክሮ ላስተላልፍ ነው አይደለም ምንድን ምን ሆንሻለ ተኛ ምንድን ነው ወጣቶቹ ምን ልትላቸው ነው እንጂ ለምን አትርፊ እናቴ አሁን እኔ አዝማማውን ሳይ ሌላም ነገር ቆስቁሰሻልና እንዴው ዝም ብለሽ እንዳትሁ ገለሽ ቀብረሽኝ እች ላንቺ ፕሮግራምም ጥሩ ነው ለምን ትገልሻለች እንዴ በቃ እሷ ትግደለኝ ለምን ያሳው ሰው ትገልሻለች ትተሽኝ እንዳትሁ ይገራሽ አራም ይካሽ እኔ ራሴ እኔ ያድርግሽ ጋሽ ወይ ገለሽኝ እች ልሙትልሽ ገለሽኝ እች አክስበይ ትበይጂ ዛሬ ገለሽኝ እች ዝበይ ኮነም በቃ እሷ ቻልኩሽ አናቴ ላይ በዚህ በዋናው ቴሌቪዥን ልትወጪ አናቴ ላይ ይገርምሻል አህያነች ዋና ዳውላ ዱላ ተወዳለች አፍቅሮ ተዱላላት ዛሬ ሳልደበደባት ዋልኩኝ ጠማት እኔ ይሄን ነገር ለዓለም መንግስታትም ይሁን ለዓለም ህዝብ አስተላልፍልኝ አንቺ በቃ ጥሩ አጋጣሚ አስተላልፍ አይ ነገጨሽ እንዳለው ነገር ይሻል ነገር ይሻል ተባካቹ ተረጋጉ የባል ፕሮግራም የታበላሽ አንቺ ምን ከፈነሽ እኔ እንደ ሀያ እየተደበደብኩ ነው የባህል ፕሮግራም የምትይ ለምን ድርግም አይልም ዝም በቆ ነው እንደ ፕሮግራም ለዓለም እኮ የሚተላለፍ ነው አረ ስነ ስርዓት እቺን የመሰለች ጉምቶ ዋና አይን የሆነች ዋና ቴሌቪዥን ጣቢያን ጋዜጠኛ እንድልትናገር ያችን ስነ ስርዓት ይኖርሽ ጋዜጠኛ ክቡር አው ጥፋት ቢኖር ችግር ቢኖር ደበስ ሸፈን ደበቅ አርጎ የሚያቀርብ ጋዜጠኛ ነው ታይ የሆነውን እንዲያልሆነ የታየው እንዳልታየ የተሰማው እንዳልተሰማ አርጎ ደህና ቅፍትፍት አርጎ የሚያቀርብ ማን ነው ጋዜጠኛ አው እናቴ ተማየተይ እኔ አሁን ተመክሮን አስተላልፋለሁ እና ወጣቶች ሰላማዊ ትዳር ጥሩ ነው ምን ይሆኑ ነው ተመክሮን ያስተላልፍኩ በእውነት በእውነት ከት Hobbelen, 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 hobbelen
ጫካ ላይ ሆኘ ጩኸቴን በረቀው ከነሊጧ ወጣች ሳትለቀለቀው ይለበር አንድ ባልንጀራ ይሁና አለ ሰውየው ጥሪ ትርጉሙ ምን እንደሆነ ታቃለ ማለት አንተ እበታችን እኛ እበላይነን ምን ታመጣለ ይሁን ወና ጥሪ በመከራ ይፈልግ ነበር አይኔ ያየ ልጅንማ አትገዩ በጣም በራስ በተማመናለ ውጪ አንቺ ሆነ ተነቋለሽ ሄዴ ደግሞ እንዴ እት ሄዲዚ እኔ ስለዚህ ጉዳይ ማውራት አልፈልግም ፍረታው ንሄጃ ያለው ብላችሁ እዚህ ነው ቁጭ ብሎ የሚያድረው የሚውለው ብላችሁ ተው የሆነ ሰው አባሮሽ እንጂ በልት ክራ እየመጣሽ እኮ አትመስል እንዴ ስርበይ ግን እንደው የወደፊት ህይወቱ ምንድነው የሚሆነው ይሄ ለምን ለኔ ታብራት ያድር ምን አገባን አሜሪካ እኮ ነው የዛው እንዴ ኢትዮጵያ ውስጥ ምን ሆኖ ለሶስት ወር ብቻ ነው ቸርከዱ ክንትህ ልበለው አንተ ማለት ማለት ታው ምንቂት ያየው እኮ አለክ እነቴ አለክ እኮ አሁን ሰው ነህ ሊቆማህል እንዴ ደበረው ተም በቃ ተቻለው በቃ እሰር ጎበስ ቤቱን ግን ተከራይቻው ብትከራይስ ከአይናቸው ብለ ጆሮአቸው ነው የምትለው ማለት ነው ተብብብብ ምትለው ይርና ተብብብብ ምትለው በል አሁን አባቴ ጋር እንድትስተይ ፈጣ የቤት አልጋ የውጭ ቀጋ ማለት አንተ ነህ አባ እንዲ አይነስ ሰዋሩ ልጆቺ ማነሽ ብሎ ለሚጠይቁኝ ጥያቄ መልስ አይ እኔ ምን አይነት የስቃይ ህይወት እንድኖር እንደፈረዱብኝ የሆነ ደስም አይልሽጣ እኔ አቤል ላይ ፈሪ ከልጄ ባዮስ ግንባሩ ወንፊት ነው ማለት እሺ ጉቶሪያስ ባለውበት ነው የሚጨርሰኝ ባሻዬ ወብላላዬ ቻውስቲ ደግሞ ፋዘር የምትጠብሽ መስሎኝ እኮ ይሄ ከንፈር ወዳጅ ምኑ ላይ ነው የሚሳመው? እውስጥ እግሩን እንደው ብጠረጠር እኔ በቤት ይቆጠረጥረኛለሽ ቴስት ይቆረጥልሽ አረ ቴስት ብትሆንስ ማለት እንደው ብጠረጠር እኔ በሮዛ ጠረጥረኛለሽ ባሉ እናቴ ከዚህ በላይ ሌላ ጉዳይ ነው ደህና አደሩ ባሻዬ ወብላላዬ ወይ ልጄ ይሄ ቤት ከመጣ ጀምሮ ነው እኔ እኮ እዚህ ቤት ማለት መጣብኝ እቺ ፈረንጅ ምን አርጋብኝ እንደለች ብቻ እንጃኝ ወይኔ ወንድሜ እጅን በሰብ እጅ ይሰበር አሁንም እጅህን ይሰበር ይስበረው አሁን እኔ ነው የምታከምበት ፍራንክ ይዘልኝና ያበደርኩት 105 ብር እሱ ጋር አለኝ እኮ ላበሱ ይታከም አዎ መልስ ካለውስ ያገግምበት ለማንኛውም ኢንስፔክተር ጋይላ ባላለ ኢንስፔክተር ባልደረባዬ ሳጅን አካሉ ይባላል ሳጅን አዎ እዚህ ግቢ ጠፋሽ ለተባለችው ልጅ አንዳንድ መረጃ ለመውሰድ ነበር የመጣው ምን ልትሆኚ ደውለን እናጠራለን አረ እባክሽ አንቺ ሴትዮ አረጋባይ ታይ እንዴ አረ እባካችሁ ንገሩልኝ ምን ጣጣስ ነው የገባው ሴትዮ እንዴት የደረሰ ደም ብዛት አላት ሰበብ ያገኝላት ለምን ይሄ ከተናንት ጀምሮ አንድ ምግብ አልበላሁም ውሃ ብቻ ነው የምጠጣው አቃጠልከኝ ባሻዬ ወብላላዬ ምን ነው ፋናይ ያነከሰች ነው እቺ ልጅ አንቺ ቆመሽ እሷ አይደብረት ትክፋት የቤት መቤት አይደለው እንዴ ይወግ ይድረሰኝ ጋር አረ እንደው ዝም በልግድ የለም እንደው አንተ ፊት በቃ ጠጅ በብርድሌ ነገር በብሳሌ አይቻለ ማለት አይ ባሻ አሁን ግዜ ጠጁን ሁሉ በስኳር እየለኮሱት ደና ጠጀት አለ ብለው እውነትህ እስከዛሬት ነበር ባሻዬ ወብላላዬ አንድ ጥሎ ጨክነሽ እንዴት ብለሽ ፍርድሽን ጎን ልታቋሚ ወጥቶ ነበር ይመጥሮ መረቆስ አሁን ያረጋል ደስተ ጥሎ ማልቀሳለች ንብረቴ ይባርካላ በርካላ ሰውዲ የእንቺ ሴት ይወስ ማይጥር በህጋላ በህጋላ እህቴ አንቺ ቀልደኛሽ እህቴ እኔ ነህ እህቴ አቦ ተነሽልኝ ሻው እሺ ታየኒ ፍቅር
ሮዚዬ እንደዚህ አይነት ዱብዳማ አትይብኝ። ይኸውልህ ውሻ ብቻ ነው እሺ ወደ ተፋቱ ነው እና ተፋሽ ማለት ነው። I'm going to go to the house. መንገዱን ወቸው ደይችሊ እንዴ ይሄው ጸጉር ሲመለጥ ፈስም ሲያመልጥ እኮ አይታወቅም። ጸጉርና ፈስ ሻምጦ ሻቃል እንዴ? እንግዲህ ትልቅ ሰው አይደለሁ ፈስ ያመልጠኝ። አትቆጣጠሩ እንዴት አድርጌ እንቅ አድርገሽ ይዘሽ ነው ታኔ እንዴው እዚህ ግቢ መርዘሽ እናስተሽ ቋንቋችን እንደደበላለቅሽ መድሃኒ ዓለም ባለ ቤት ውስጥ እንደ ባቢሎን ግንበኞች ቋንቋችን ይደፈላልቀው። አንተ ደግሞ ምን አይነት ዘመናዊ ሰው ነው በእናት? አስፈቅደናል እንዴ ምታለቅሰው? እንዴት አዳ እናንተ ነው መዘነት እንዳልኩ ሰዎች ቁማችሁ እንዴት አላስፈቅዳችሁ? እንደው ታመው ነበር? ማናቸው? እናትህ? የማ? እናንተ? እንዴ? እናቱ ሞተው መርዶ መጥቷል አላላችሁም እንዴ? እንዴ? እናቴ እናቴ ያልክ ስትናፈርቃን ነበር እንዴ? አሁን ለሃም በፈርሽ እቺ ሻቴ ታረጋለች። Bashay, በፍቅር መያዝ ነው ስሚ እኔ አዝማሪው ከቱሊድ መንደሬ ሄዶ መጠየቅ ይችላል ማንነቴን ይወንት ማርከሻ መሆነን ይነግሩታል። አረ በእናትሽ ተይኝ ሄዶ ይጠይቅ ከፈለገሽ ቂጤን ጥዬ ያደኩኝ ያራዳ ልጅ እንደሆንክ ይነግሩታል። እሺ ታዲያ ሁን ምን ይሁን Bashay, የበረታው ለፍቅር የተከፈለ መስዋዕት እንደስለው አረችለው አሉ። ይጂ ጭቃ ጅራፍሽን ዘንግዲ አትጪ ህጉን አታውቁት እንደሆነ ጠይቁን እኛ እንንገራቸው ወታውን እንልዋወጣው። የዘንድሮ ኑሮ የተገላቢጦሽ አህያ ወደ ቤት ውሻ ወደ ግጦሽ እንደሆነ እናውቀዋለን። ባሻይ ወብላላይ ያን ሴት ይዋታስጠቂ ዞር በይ እንዴ ምነካሽ ፋንያ አሁን እኮ ነው ከስር ቤት ይወጣሹ ተመልሰው ያስሩሻል እኮ። ዘጠኝ ሞት መጣ ቢሉት አንዱ ግባ በለው አላሉ ሰውየው ዞር በይልኝ። ምን ችግር አለ አንቺ ተረጋግተሽ ዘጠኙንም ሞት አታሳልፊውም እንዴ? ይኸውልሽ እኔ እመቤት እመቤት አይደለም ስሜ ማርታ ነው። አይ ላክብሮት እኮ ብላ ነው ሌላ አይደለም። በጣም ከባድ ችግር አለ እዮብየት እዩ ጉዴን ንገረኝና ልገላገል። በቀላሉ ምን ንገላገለው አይደለም በቀላሉ እንገላገለው አይደለም። ምንድነው ሲግቢ ነፍስ ያጠፋ ሰው አለ በመድረም ለህግ በሰማይም ለጋነብሳት የሚፈራ ይታደሉታል እንጂ አይታገሉትም። እሺ አንቺ ለጫጭቦ አንቺ ጠቋራ አንቺ ዊጋ አንቺ ዝጋታ ነፍስና ስጋሽ እለየዋለሁ። እሺ አንቺ ነፍስሽ ነው የምለያያችሁ። እሺ ቋቋ ልቀቃቸው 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 ልቀቃቸው
ባሻዬ ባሻዬ ወብላላዬ አፈርኩላ አፈርኩ በገዛ ልጄ አፈርኩኝ። የከተማ ልጆች እንደ አገኛችሁ ትበላላችሁ ትተኛላችሁ ስትወጡ በመኪና ስትገቡ በመኪና እንዴው እኮ ጭራሽ ሊጥ ሆናችሁ ቀራችሁ። ሊያስመልሰኝ ነው መሰለኝ። በልጁ ላይ በትር ያነሳ አባት አዳ ነው ይላል ቅዱስ መጽሐፉ። በርበር ያጠነ ግን አይልም። ባርንጀራ መስራ ቀርባ አንቱዬ ይሄንን ምስኪን አንድ ፍሬ ልጅ በመጠጣት ታላ ጉር ሰራችሁ። እንደም ወጥ ልጆች ማለት እኮ ነው። ወጥ ሏጥ ሏጥ ሰበዳችን ነው እና ማይለውጡት ሐሳብ ነው ያው ነው። ግን ለምን የሴት ጎረምሳ ያለባቸው እግዚኦ ወበሉ ተደፍታች ወአልች እቺ ጋንዲያ ባሻዬ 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 ወብላላዬ። ባለፈው አለቃሽ ኢንስፔክተሩ እዚህ ምን ይሰራ ነበር? ስራው ይሄ ማን ቢሮ ነው? የመንግስት። የመንግስት ስለሆነ ሁላችሁም እንደመጣችሁ ተቀመጡበታላችሁ። ይሄኛው የሮዛ ግንኙነት በሷ ማርገዝ ውስጥ ይፋ ስለሚወጣ ማለት እንዴ? ሮዛንም አልማርካትም? አረ ከከንፈር ውጭ ወፍ የለም። ያንቺ የስልባሮት የቢጢቆና የፋናይ መቀለጃውን ይልቀር። ወይ ሮዚዬ አትቀሪም። እንደዚህ ስትላባዬ ቢኖር ኖሮ ምን እንደነበር የሚል ያሜ ቀሪ ቀረብህ ነው። ወጣ ረዛ። እሺ ቁጥበል። እሺ እኔ እና ስወድ ሆነን ያቃሉ ያለበት። ታዲያ እኔ እና አንቺ ብቻ ብንሆንስ? የጠጅኳል። ቢኖርስ? እንጠጣለን። ከዚያስ? ከዛማ ምንድነው ማለት? ባሻዬ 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 ወብላላዬ። አንተ በቃ ደውይ ካልሆነ እድሜ ልክ ሰሩኝ። በቃ እድሜ ልክማ ያሳስርን። የወንጀለኛ መቅጫ ህጉ እንዴ? እሱ ነው ልታነብልኝ ነው? ኖ ዛቻ የሚለውን ክፍል ብቻ ለይቼ አነብልሃለሁ። አልፈልግም ይቅርብኝ። ቦሴ እኔም ብለው ሌባ ሆንሽ እንዴ? እንዴት ማለት? ጠቅላላ እኮ የቤቱን ዕቃ ሴት የስካን አነሳሽው። በጣም ቅርታ የሆነ አሻራሻ ምሽት ነገር አለ ልበል? የብንከባበርስ? ባንከባበርስ? ዶክተሩ በአንድ ጊዜ ከአንድ ሰው በላይ እንዳታናግር ብሎኛል አላለኝም? እና ታዲያ እኔ ብቻዬን አይደለሁ እንዴ? አንቺ እኮ ብቻሽን ግለሰብ አይደለሽም። የዛዲያ ምንድን ነኝ? ብሔሮች ብሔረሰቦችና ህዝቦች ነሽ። ባሻዬ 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 ወብላላዬ። እኔን ያዋለደኝን ዶክተር ታውቀዋለህ እንዴ? አንተ ስትወለጅ እንዴው በዶክተር እጅ ነው የተወለድሽው? እንክት እንዴው መድኃኒዓለም አንቺን አሁንም እንክት ያርግሽ። አንቺ ቀይሽ እንጂ እኮ ጥንቁሩ ሰይጣን እኮ ነሽ። አንቺ ሰይጣንን ታውቂያለሽ እንዴ? ያሳምሬ ነዋ። ይኸው አጠገቤ ቁሞ እያየሁት ፋናይ ሳላስበው ወደ ህይወቴ መጣሽ። ለምንድነው አስቤበት ከዚህ ምድር እንዳሰናበትሽ የምትገፋፊኝ? አቤት ማን ልበል? እኔ ነኝ የልጄ እናት። አረ አንተ ሰውዬ፣ አረ እንደው ስለፈጠረ እንደው አሁን ለሚያይ ለሚሰማ እንደው እውነት አይመስልም። አንቺ አይደለሽም እንዴ ልጄ በአንተ ስም ይጠራ ያልሽ? አንቺ ስትወለጂ እንኳን ዶክተር ሊኖር ቀርቶ አገሪቷ ራሷ የጤና ጥበቃ ሚኒስቴር የሚባል የላትም። ቆይ አንተ ከድሜ ነው ወይስ ከምኔ ነው ጉዳይ ያለ? በህግ አምላክ ሴትዮ እኔ ከምንሽም ጉዳይ ያለ?